ሁላችሁንም የሁላችንም ጌታ በሆነው በጌታችን በኢየሱስ ክርስቶስ ስም ሰላም አላችኋለሁ። እንዴት አመሻችሁ? የጌታ ስም የተባረከ ይሁን። እግዚአብሔር ደግሞ በመህረቱ ይህንን እድል እንደገና ስለሰጠን የጌታ ስም ለዘላለም የተባረከ ይሁን። በዚህ ጊዜ በልብ ያለ አንድ ሐሳብ አለ። እሱም በጣም ሰፊ ሐሳብ ቢሆንም ግን የምናቃቸው ነገሮች ስለሆኑ የተወሰኑ ሐሳቦች አነሳና እሱን ሐሳብ ነው ማካፍላችሁ። በኤርሚያስ ዘመን እግዚአብሔር አንድ ጊዜ በኤርሚያስ ውስጥ ሆኖ ለሕዝቡ የተናገረው ነገር ብዙዎቻችሁ ምታስታውሱት የነበሩበት ሁኔታ ነበረ። ከነበሩበት ሁኔታ ጋር ተያይዞ እነሱ የሚፈልጉት ነገር አለ፣ እግዚአብሔር ደግሞ የሚፈልገው ነገር አለ። ስለዚህ ኤርሚያስ በመጽሐፍ ቅዱሳችን ውስጥ ካሉት ነቢያት መካከል በጣም የታዘነለት ነብይ እንደሆነ ብዙዎቻችን እናቃለን። ከሌሎቹ ነቢያት ይልቅ ሌሎቹ ብዙ ተከራካሪ ባይኖራቸውም ግን የሚሰማቸው የሚያዳምጧቸው እንደ እግዚአብሔር ነብይ ተቆጥረው የእግዚአብሔርን ድምጽ እንደመጣባቸው የታሰበ ሰዎች ሰምተዋቸዋል፣ ታዘዋቸዋል። በዚህኛው በኤርሚያስ አገልግሎት ውስጥ ግን ከራሱ ጅማሬም ተነስቶ ክርክር ነበረ። ምክንያቱም እኔ ገና ልጅ ነኝ ይያለ የሚያዳምጡትን ሰዎች ያይና ይፈራል። መልእክቱን ተቀብሎ ሄዶ ቢናገር የሚያመጣበትን መዘዝ ሁሉ ያስባል። ልክ ጳውሎስ ለጢሞቴዎስ እንዳለው ማለት ማንም ታናሽነትን አይናቀው ሲል የሚንቁት ሰዎች እንዳሉ፣ የማይቀበሉት ሰዎች እንዳሉ፣ የሚያዳምጡት ሰዎች እንደሌሉ ጳውሎስ ከአገልግሎቱ ከብዙ ዘመን አገልግሎቱ ስለሚያቅ ያንን ሐሳብ እንዳለው እግዚአብሔርም ያውቃል ሰዎቹ እንደማያዳምጡት። ግን ብላቴና ነኝ አትበል፣ እኔ ከአፍ ጋር ሆናለሁ ብሎ እንዳለው አገልግሎቱን ሲጀምር እንደጀመረ ብዙዎቻችን እናውቃለን። እና መሐከል ላይ ለሕዝቡ የተናገረው ነገር ነበረ፣ እባክ የእግዚአብሔርን የምነግርህን የእግዚአብሔርን ቃል ስማ፣ የምነግርህን የእግዚአብሔርን ቃል ስትሰማ ነፍስ ታርፋለች። ሰው መስማት የሚፈልገው ነገር አለ። ሁሉም ሰው በተለይ አሁን ባለንበት ጊዜ እኛ የምንፈልጋቸው ነገሮች አሉ። ስለዚህ እኔ ትንሽ የሆነ ሐሳብ ማነሳውን ነገር እግዚአብሔር የሚለንን እንድንሰማ እግዚአብሔር ይርዳን። ክርክሮች አሉ። አሁን ያሉት ክርክሮች ምንድን ናቸው? እግዚአብሔር አለ፣ ሰይጣንም አለ፣ ሰው አለ። እግዚአብሔርም ሰይጣንም ሰውን ይፈልጋሉ ፈቃዳቸውን ለማስፈጸም። እግዚአብሔር የራሱ ፈቃድ አለው፣ ሰይጣንም የሚፈልገው ነገር አለ። ሁለቱም እንደ ሜዳ የሚጠቀሙበት ሰውን ነው፣ እኔን ነው፣ እናንተን ነው። ትንሽ አነባለሁ ከመጽሐፍ ቅዱስ የምታውቋቸው ነገሮች ስለሆኑ እንዲሁ እንትን ለመነካካት ነው። እግዚአብሔርም በተለይ እኛ አማኞች ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጸልዩ የመጡ ሰዎች ጸሎታቸው ውስጥ በጣም ሲያየው የራሳቸው ፍላጎት፣ የራሳቸው ምኞት፣ የራሳቸው ናፍቆት፣ የራሳቸው ጉጉት ስላለ በቃላት እግዚአብሔርን ሊያሳምኑት ፈልገው የተለያየ ቃል ሲጠቀሙ እንደ አሕዛብ ቃላት አትደጋግሙ አለ። አሕዛብ በቃላት ብዛት እግዚአብሔርን የሚያሳምኑ ስለሚመስላቸው እንደነሱ አታድርጉ አለ። እንደዚህ አይነት ጸሎትን አልፈልግም አለ። ግን ስትጸልዩ ብሎ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ጸሎቱ መሃል አንድ ነገር ብሏል። ያ የተባለው ነገር ምንድን ነው? ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። በጌታ በኢየሱስ ክርስቶስም አሁን በሰማይ ያለ የእግዚአብሔር ፈቃድ በዚህ ጉባኤ መሃል ይሁን። በሰማይ ያለ የእግዚአብሔር ፈቃድ በዚች ምድር ላይ ይሁን።
በሰማይ ያለ የእግዚአብሔር ፈቃድ ባንተ ህይወት ይሁን። በሰማይ ያለ የእግዚአብሔር ፈቃድ በኔ ህይወት ይሁን። ፈቃድ በሰማይ እንደሆነች በናዝሬቱ በጌታ በኢየሱስ ስም በዚህ ጉባኤ ትሁን በኢየሱስ ክርስቶስ ስም አሜን። አሁን ያልኩትን ሐሳብ ነው ማነሳው። ይሄ ዓለም የፈቃድ ጠብ ያለበት ዓለም ነው። የፈቃድ ግጭት ያለበት ዓለም ነው። እንዳልኩኝ ስለ ፈቃድ ነው ማነሳው። ስለ እግዚአብሔር ፈቃድ ሳነሳ የእግዚአብሔርን ፈቃድ አለ፣ የሰውን ፈቃድ አለ፣ የሰይጣንን ፈቃድ አለ። ሰው ማዕከላዊ ስለሆነ ማለት ነው። ስለዚህ ብዙ ጊዜ የምታቁትን ነገር ፈጠን ይያልኩኝ ልናገር። እግዚአብሔር ፈቃዱን የሚያደርግ ሰው ይፈልጋል። ሁሌ ሰው ይፈልጋል። ፈቃድ አለው። ፈቃዱን መፈጸም ሲፈልግ ሰው ይፈልጋል። እግዚአብሔር በጌታ በኢየሱስም ያግኘን። እንደ እግዚአብሔር እንደሚፈልገው ሰው ሆነን መገኘት እንድንችል እግዚአብሔር ይርዳል። ምክንያቱም የኛ ፈቃድ በጣም አስቸጋሪ የሆነ ስለመጣ ማለት ነው። አሁን የእግዚአብሔርን ፈቃድ መጠምዘዝ ነው ሰው የሚፈልገው። በጸሎትም መጠምዘዝ እንፈልጋለን፣ በትምርታችንም መጠምዘዝ እንፈልጋለን፣ በጸሎታችንም መጠምዘዝ እንፈልጋለን። በሆኑ ነገሮች ብቻ የእጅ መጠማዘዝ፣ እግዚአብሔርን የመጠምዘዝ ሐሳቦች አሉ። እግዚአብሔር ሲናገር መታቆት ነገር ምን ብሏል? ሰው ይፈልግ ስለነበረ መጀመሪያም የተበላሸው ፈቃዱን ሰው ተጠቅሞ ነው ኃጢያትን የሰራው። የለረጅም ዘመን የተማርናቸው ትምርቶች ናቸው። እና ምን ብሏል? እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁ ብሏል። እግዚአብሔር ያገኘን። ልክ እንደሱ እንዳለ ለእኛም ይሄ ዘመን የሚመሰክርልን ዘመን በጌታ በኢየሱስም እግዚአብሔር ያድርግልን። ሰው አገኘሁ፣ ፈቃዴን የሚያደርግ ሰው አገኘሁ። ፈቃዴን የምታደርግ ሴት አገኘሁ። ፈቃዴን የሚያደርግ ወንድ አገኘሁ። ፈቃዴን የሚያደርግ ባሪያ፣ አገልጋይ፣ አሽከር፣ ሰራተኛ አገኘሁ። እግዚአብሔር እንዲል በጌታ በኢየሱስም እግዚአብሔር ይርዳን። ለዚህ ነው ሐዋርያው ጳውሎስ የሐዋርያ ሥራ ምዕራፍ 13ን ታሪክ ለእስራኤል ሕዝብ ሲተርክ የነገራቸው ነገር። ለእስራኤል የተነሱ ብዙ ሰዎች ነበሩ። ታውቃላችሁ የተነሳው ንጉሥ በእነሱ ምኞት የነገሰው ንጉሥ እግዚአብሔር ከሻረው በኋላ ይላል፣ እግዚአብሔር ይሽራል። መሾም ብቻ ሳይሆን ይሽራል። እግዚአብሔር አልፈልግም ካለ ያስወግዳል። በጣም አሪፍ ሰዎች ስለሆንን ሐሳቡን እግዚአብሔር አይለውጥም። ካባ ስለለበስን ንጉሥ ናችሁ ስለተባለ አክሊል ጭንቅላታችን ላይ ስላለ እግዚአብሔር ሐሳቡን አይለውጥም። እግዚአብሔር ፈቃዱን ነው የሚያደርገው። ለዚህ ነው ሳኦልን ከሻረው በኋላ ይላል እግዚአብሔር ይሽራል። ፈቃዴን የሚያደርግ የእሴይ ልጅ ዳዊትን አገኘሁ አለ። እና ብዙ ጊዜ ዳዊት የእግዚአብሔርን ፈቃድ ለማድረግ ብዙ መንገድ እንደሄደ ብዙ ታውቃላችሁ። ስለ እሱ እኔ ብዙ አላነሳም። ግን በምዕራፍ 40 ቁጥር 8ም ላይ አምላኬ ሆይ ፈቃድን ለማድረግ ወደድኩኝ ይላል። ብዙ አማኞች የእግዚአብሔር ፈቃድ የፍቅሩ ጸጋ መገለጫ እንደሆነ ከመመልከት ይልቅ ይሄ የግድ የሚወሰድ ኪኒን ይመስላቸዋል። ብዙ ሰዎች መራራ የእግዚአብሔር ፈቃድ ሲነሳ ብዙ ሰው አይመቸው። ለምንድን ነው የማይመቸው? መድኃኒት ስለሚመስለው ይሄን ነገር ከዋጥኩኝ የሚያመጣው ነገር አለ ብሎ ስለሚፈራ። አደገኛ ህይወት የቱ ነው ቢባል ከእግዚአብሔር ፈቃድ ውጪ የሆነ ህይወት ነው። በእግዚአብሔር ፈቃድ ውስጥ ያለ ህይወት ከአደጋ ክልል የወጣ ህይወት ነው። ብዙ ሰው አደጋ ውስጥ የሚገባው የራሱን ፈቃድ ሲያደርግ ነው። የእግዚአብሔር ፈቃድ ከባድ ነው? አዎ ከባድ ነው። መታቁትን በጣም ወዳጃችንን ጌታችንን ንጉሳችንን ኢየሱስ ክርስቶስ ሲመጣም እንኳን ይሄንን ፈቃድ ሊፈጽም እንደመጣ ተናግሯል። እሱ ራሱ ፈቃድን ላደርግ ነው የመጣሁት፣ የኔ መብል የላከኝን ፈቃድ ለመፈጸም ነው ብሏል። ከባድ ነው። ግን ያ የሞት ሰዓት ሲደርስ ለጌታ ለኢየሱስ ከባድ ነበር። አባቶይ ብትፈቅድ ይሄ ጽዋ ይለፍ አሰኝቶታል። ከባድ ነው። የእግዚአብሔር ፈቃድ ከባድ ነው።
የእግዚአብሔር ፈቃድ በሞት ውስጥ እንዲያልፍ ነበር። ጌታ ጸሎት ጸልይ፣ ሰዓቱ ነው፣ ጊዜው ነው፣ ተነስተዋል፣ ሰዓቱ ነው፣ ሊድ እንሂድ ብሏቸዋል። ከባድ ሆነ፣ ግብግቡ ኃይለኛ ሆነ። የሞት ጣር ከበበው፣ ጨለማ፣ ኃይለኛ ነገር ትንቅንቅ ሆነ። ነፍሴ እስከ ሞት ድረስ ተጨነቀች አለ ኢየሱስ። አባቱ ዝም አለ። ለምን? በቃ ፈቃዴ ነው አለ። አለቀ። በዚህ ላልፍ። አዎ ይኸውላችሁ፣ አንዳንዱ ነገር ወገኖቼ አላውቅም፣ 2014 ለፊታችሁ ማት መፈክር ልንል ይችላል። በመፈክር ለውጥ የለም። ኖ በሰማይ የሆነ የእግዚአብሔር ፈቃድ በዚህ ምድር ላይ ይሆናል። በሰማይ የሆነ የእግዚአብሔር ፈቃድ በአንተ ህይወት ላይ ይሆናል። በሰማይ የሆነ የእግዚአብሔር ፈቃድ በኔ ህይወት ላይ ይሆናል። ለምን? በሰማይና በምድር የወደደውን ማድረግ የሚችል እግዚአብሔር ብቻ ነው። ሬስታሎቫሲያቫ በናዝሬቱ በጌታ በኢየሱስ ስም በእግዚአብሔር መንፈስ መንፈሳችን ይነካ። አምላኬ ሆይ ፈቃድን ለማድረግ ወደድኩኛል። የእግዚአብሔርን ፈቃድ የሚጠላ ህይወት እግዚአብሔር ከላያችን ላይ ይስበርልን። አምላኬ ሆይ ፈቃድን ላደርግ ወደድኩ። በቃ በእሽታ መንፈስ ደግፈኝ። ምንም ሊሆን ይችላል። እኔ አላቅ ታቃላችሁ። 2013 ለብዙ ቅዱሳን ከባድ ነው፣ ለአገር ከባድ ነው፣ ለቤተ ክርስቲያን ከባድ ነው። ብዙ ሰዎች ወደ ጌታ ተሰብስበዋል። ግን እኔ ዝም ብዬ ሳስብ ነገ የኔ ተራ ሊሆን ይችላል ወይ ዛሬ ማታ። ብዙ ሰው ግን ይጣላል፣ ከእግዚአብሔር ፈቃድ ጋር ይጣላል። ለምን ጌታ እንዲህ ያደርጋል ይላል። ወደሱ ልክ አይደለም። ጾመናል፣ ልክ አይደለም። ጸልየናል፣ ልክ አይደለም። ይኸውላችሁ ጾም ጸሎት የእግዚአብሔር ሐሳብ ማስለወጭ አይደለም፣ አይደለም። የእግዚአብሔር ፈቃድና ሐሳብ ማረጋገጫ ነው። ሃሌሉያ እንደማያሰኛችሁ አውቃለሁ። ግን ስለ ሰው ሲነገር እንዲሁ ለማንሳት እንድናስብ ትዝ ይላችሁ እንደሆነ ጳውሎስ ከባድ ስለሆነ ነገሩ ከባድ ስለሆነ ለኤፌሶን ሰዎች ደብዳቤ ሲጽፍ ምን ብሏል? በፊት ስትኖሩ ብሏል፣ ኑሮ ነበረ፣ እንቅስቃሴ ነበረ፣ ያለ ጌታ በነበራችሁ ጊዜ በአየር ላይ እንዳለው አለቃ ፈቃድ ብሏል። አለቃው ፈቃድ አለው። በአየር ላይ እንዳለው አለቃ ፈቃድ የስጋችሁንና የልቦናችሁን ፈቃድ እያደረጋችሁ ትኖሩ ነበረ። ዲስ ፓስት ይሄ ህይወት ያኔ የነበረው ህይወት በአየር ላይ ያለ አለቃ ፈቃድ እግዚአብሔር በጌታ በኢየሱስም ከሰማይ እንደፈጠፈጠው አሁንም ይፈጥፍጠው። በአየር ላይ ያለው አለቃ ፈቃድ አለው። ስለዚህ ፈቃዱን ለማስፈጸም ሰው ያያል። ሲያይ የሚቀበለው ያገኛል። ክፉ አድርጎ አይደለም የሚያቀርብላችሁ፣ በጣም ፖዚቲቭ በሆነ መንገድ ከእግዚአብሔር ሐሳብ ጋር እንድንጣላ። ለዚህ ነው ጳውሎስ እዛው ደብዳቤ ውስጥ ለኤፌሶን ሰዎች ለዘመናት የሰማነው ቃል እንደዚህ ይላል፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አላቸው። ለነዛው ሰዎች ድሮ በአየር ላይ ለነበረው አለቃ ፈቃድ ነው ትገዙ የነበረው። እግዚአብሔር ግን በምሕረቱ ባለ ጸጋ ስለሆነ ከወደደን ከትክፍልቅ ፍቅሩ የተነሳ በበደላችን በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን ብሏቸዋል። ሕይወት ተቀብላችኋል። ስለዚህ ሞኞቻቱን የጌታ ፈቃድ ምን እንደሆነ አስተውሉ። በጌታ በኢየሱስም እግዚአብሔር የማስተዋል መንፈስ በላያችን ላይ ይልቀቅብን። ስለዚህ እንደ አማኝ እኛ ምንድን ያለብን ጉዳይ ምንድን ነው? የእግዚአብሔር ፈቃድ ምንድን ነው? በእኔ ቤት የእግዚአብሔር ፈቃድ ምንድን ነው? በእኔ ህይወት የእግዚአብሔር ፈቃድ ምንድን ነው? ለምን? እኔ እግዚአብሔር አይደለሁማ። ልጆቼ እግዚአብሔር አይደል? እኔ እግዚአብሔር ነኝ። እኔ ራሴ አይደለሁ። ልጆቼ እኔ አይደሉም። እኔ በወልዳቸውም ትዳሬ እኔ አይደለም። ልክ ነው፣ እኔ ነኝ ያስኩት። ግን በእኔ ላይ ባለቤት፣ በእኔ ላይ ጌታ፣ በእኔ ላይ ንጉሥ አለ፣ በእኔ ላይ አለቃ አለ፣ በእኔ ላይ መሪ አለ፣ በእኔ ላይ የበላይ አለ። እሱም የእስራኤል አምላክ የሰራዊት ጌታ እግዚአብሔር ይባላል። ስለዚህ መጠየቅ አለብኝ እኔ ምንድን ነው የእግዚአብሔር ፈቃድ ምንድን ነው? እሱ እግዚአብሔር ምንድን ነው የሚፈልገው? አንዳንዶቻችንን ሊሰበስበን ይፈልግ ይሆናል።
ጌታ ይገስጽህ አትበሉኝ። ምክንያቱም ትምርቶቻችን በእግዚአብሔር ፈቃድ ውስጥ እንድንሆን ይያረጉን አይደለም። ለምሳሌ መጣቁትን የታክሲ ጥክስ ሆነ የቸርች የነበረው ጥክስ የታክሲ ታክሲ ላይ ነው ጥክሱ የተጻፈው ለታክሲ ለሚሳፈሩ ሰዎች ነው። የጌታ ወይ ቀብር ዛ ሐውልታችን ላይ በኑሯችን አንቀበለውም ይተናነቀናል። ጳውሎስ ነገራቸው በየመንገዱ ነው መንፈስ ቅዱስ የሚመስክርልኝ አላችሁ እየተናገረኝ ነው የሆነ ነገር ገብቶኛል አላችሁ። ከዛ በኋላ የኔና የናንተ ቢጤዎች አሉ በጣም ጸሎተኞች ሆኑ ኃይለኞች ሆኑ እና በኋላ ልክ ጴጥሮስ ጌታ ኢየሱስ ክርስቶስን እንደገሰጸው ጌታ ኢየሱስ ክርስቶስን ወደ ሞት ሊሄድ ነው ምናምን ይላል ሲል ታስተውሳላችሁ እንዴ ጌታው ትክክል አይደለም እንደዚህ አይነት ንግግር ልትናገር አስፈልግም ይሄ መገሰጽ ነው ይሄ መቃወም ነው ምናምን አይነት ነገር ሲል ኢየሱስ እንደዚህ አንተ ሰይጣን ወደ ኋላ ይሄድ አለው ሂዶ ወደ ኋላ እሱ ራሱን ይቻለ ትምርት ነው ያሁን እዚህ አልነካካ ልክ እነዛም ጳውሎስ እንዲህ አሉት ልክ አይደለም መሄድ የለብህም አሉት እንዳትንቀሳቀስ ከዚህ አሉት በኋላ እንደዚህ አለ እንዴ እኔ እኮ አላችሁ በኢየሩሳሌም ለመሞትም ተዘጋጅቻለሁ አላችሁ ጋብቶኝ ኦሬዲ አውቄዋለሁኝ ለመሞትም ስለዚህ ነው እንደዚህ ያሉት የጌታ ፈቃድ ይሁን ብለን ዝም አለን ያሉት ያን ጊዜ ለምን እንደው ያለቀሳችሁ ሆዴን ምታባቡኝ አለ ሲያለቅሱ ረበሹት ተናወጠ በፊት የጌታ ፈቃድ ነው ራሱን ያዘጋጀ ነው ጳውሎስ ገብቶታል ተልኮውን እየተቀለለ ነው ለሰዎች ኃላፊነት እየሰጠ ነው ያለው ሲነግራቸው ግን አንዳንዶች እጃቸውን ይዘገራ እንደ አይነቱን የሞት መንፈስ መውጋት ነው ወገቡን ይላሉ መስበር ነው ይላሉ። ግን ጳውሎስ እንደዚህ አይ እያለቀሳችሁ አትረብሹ ይላችሁ እኔ ሬዲ ነኝ አላችሁ። ከባድ ነው ግን ደስ ይላል። በዚህ ዓለም ላይ ምቹ ስፍራ የት ነው ብትሉ የእግዚአብሔር ፈቃድ የሆነ ቦታ ነው። ሸለቆም ይሁን ሞት ውስጥም ይሁን ማጣት ውስጥም ይሁን ህመም ውስጥም ይሁን ምንም ውስጥ ይሁን የሚመቸው ቦታ የት ነው ብላችሁ ብትሉ የእግዚአብሔር ፈቃድ ያለበት ቦታ። ለምን? ውስጣችን የሚያፈሰው ሰላም ውስጣችን የሚያመጣው ጸጋ ስላለ። መለሳለሁ ግን አንድ መታቁትን ነገር ልንገራችሁ። ትዚላችኋል ነጋዴዎች ትምክተኛ የሆኑ ነጋዴዎች ያሰቡት አንድ ሐሳብ ነበር። አዲሱ መደበኛ ትርጉም ላንብበው እንደዚህ ነው የሚለው እናንተ ዛሬ ወይም ነገ ወደዚያች ከተማ እንሄዳለን በርሷም ላይ አንድ አመት እንቆያለን እንነግዳለን እናተርፋለን የምትሉ እንግዲህ ስሙ ነገ የሚሆነውን አታውቁምና ህይወታችሁ ምንድናት ለጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ይልቁንም የጌታ ፈቃድ ቢሆን እንኖራለን ይህንን ወይም ያንን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ እንዲህ ያለ ትምክት ሁሉ ክፉ ነው። እንግዲህ መልካም የሆነውን ነገር ማድረግ እንዳለበት ያወቀ የማያደርግ ሰው ኃጢአት ያደርጋል አላችሁ። አማኞች ናቸው ጌታን ያውቃሉ። የመጽሐፍ ቅዱስ ብዙዎቹ ክፍሎች የተጻፉት ለአማኞች ነው ለሚዘምሩ ለሚጸልዩ ለሚሰብኩ። ግን እነዚህ ሰዎች በክፍሉ ምናሉ ወደ ንግዳቸው የሚሰማሩበትን ጊዜ ሁሉ ወስነዋል። ዛሬ ወይም ነገ ብለዋል። ነገም ዛሬም እጃቸው ውስጥ እንዳለ ገብቷቸዋል እነሱ እንደሱ ነው የሚያስቡት። ከዛ በኋላ ምናሉ የሚነግዱበትን ከተማ ሁሉ መርጠዋል። ወደዚያች ከተማ እንሄዳለን ማን ይከለክለናል? እኛ ገንዘብ አለን እኛ እውቀት አለን እኛ የፈለግነውን ነገር ማድረግ እንችላለን እንሄዳለን አሉ። መምሄዱበት ከተማ የሚኖሩበትን ቆይታ ሁሉ ወስነዋል። ምን አሉ? በርሷም አንድ አመት እንቆያለን አሉ። ያው እኔ ከመጽሐፍ ቅዱስ ነው ያነበብኩት። እነዚህ በጣም ጎበዞች ናቸው። ነገ ምን በሚቀጥለው ምን እንደሚሆን የሚያውቁ
አመቱን ሁሉ የሚያቀዱ መጽሐፍ ቅዱስ እቅድ ተከከለ አይደለም ይያል አይደለም ግን ሰዎቹ በራሳቸው ችሎታ ትርፍ ሊያገኙ እንደሚችሉ መተማመን እንዳላቸው ስታነቡ ምለ እንግዳለን ከዛ እናተርፋለን አሉ። እርግጠኞች ነበሩ የነጋዴዎቹ አጥያት እቅድ ማውጣታቸው ሳይሆን በህይወታቸው ውስጥ የተንጸባረቀ ማንነት አለ እኔ እኛ የሚል ነገር አለ። ከዚህ ይልቅ አላችሁ ይሄው እኔ ቃላት ስልጣና ለመስጠት አይደለም ፊታቸው የቆምኩት ከዚህ ይልቅ ጌታ ቢፈቅድ ብንኖር ይውላችሁ የኛ ኑሮ እግዚአብሔር ሲፈቅድ ብቻ ነው። አሜን እንዳላችሁ አሜን ለእናንተም አሜን ለኔም ይሁንልን። ጌታ ቢፈቅድ ጌታ እንዲል በቃ አበበ እቺ ፑልፒት የመጨረሻ ናት ካለ እንግዲህ ጌታ የመጨረሻ ነው። ይሄን ድምጽ ሲሰማ አንድ አምስት ከምጽን ጸሎት ያዙልኝ ባካችሁ። ይሄ በጣም ጥሩ መንፈሳዊነት አይደል? ይሄ ምን መሰላችሁ? ዓለምን መውደድ መሄድ አለመፈለግ። እኛኮ አልተሳካልንም እንጂ ይሄ ምጻት ምናም ቢለው ነገር ቀርቶ እዚሁ ያለውን ነገር አሰማምሮ ቢተወንስ? ሴትዮዋ ብዙ ጊዜ ጸሎት ይጸልያሉ። ነይዳሉ ተራራ ላይ ቆማሉ ይጸልያሉ። አቤቱ ፈጣሪ ሆይ እድሜ ጨምርልኝ ይላሉ። ይመጣሉ ሌላ ቀን እድሜ ጨምርልኝ አደራህን ይላሉ። እና ይህን ነገር በጣም በተደጋጋሚ የሰማ ሰው ጠበቃቸው አንድ ቀን ተደብቆ ሲትዩዋ ልኬን ጸሎት ይጸልዩ ስንት ልጨምርልሽ ልኬን ድምጽ ሲሰሙ ሲትዩዋ ደነገጡ። ምን እንዳሉ ታቀላችሁ? ምን አለ ብትተወኝ ይላሉ። መንግስተ ሰማይ የምንለው መቼ መሰላችሁ? መቼ ነው ትዝም ይላል? ዘምረና ቃል እንደዚህ አይነት ነገር አይመስልኝ። ጳውሎስ የጌታ ፈቃድ በጎና ደስ የሚያሰኝ ነው አለ። እግዚአብሔር ፈቃድ አለው? አዎ። ለማ? ለአገር። ለማ? ለቤተ ክርስቲያን። ለማ? ላንተ ለኔ ለግላችን እግዚአብሔር ፈቃድ አለው። ፈቃዱ ምን አይነት ነው? በጎ ነው፣ ደስ የሚያሰኝ ነው። የውላችሁ አንዳንድ ነገር አልሳካ ሲላችሁ አትሽከርከሩ፣ አገር አትሙሉ። አሎን ካለ ጸልያችሁ ደጋግማችሁ ለምናችሁ አለን ካለ ቁሙ። ምን ይያለ ነው እግዚአብሔር? እኛ በከሌ ከተዘጋ በከሌ እናስከፍታለን። አሉን ሰዎች እዚህ ከተማ ውስጥ አስከፋቾች አሉ። እንዞራለን በቃ በየንትኑ የሆነ ነገር እንድንባል አሉ። የእግዚአብሔር ፈቃድ የሚያስቀይሩ ይውላችሁ አንድ ነገር ልንገራችሁ። ኖ በቃ ዝም ካላችሁ እግዚአብሔር የሆነ ነገር ነገ ያ ነገር ቢፈቀድላችሁ ሚገላችሁ ነገር እንደሆነ ስለሚያቀር የሚያጠፋችሁ ነገር እንደሆነ ስለሚያቀር ሲከለክለን እንትው በቃ ልክ ኢየሱስ እንደሱ አይደል ያለው? ዝም ሲለው አባቶ የኔ ፈቃድ አይሁን ያንተ ፈቃድ ይሁን በቃ አለ። ልክ ብድግ ብሎ እንደዛ አለ። በቃ ተነሱ እንሂድ አላቸው። አለቀ። የዕብራውያንን መጽሐፍ ላንብብላችሁ የተወሰኑ ጥቅሶች ስለማነብ ብዬ ነው። ምዕራፍ 10 ላይ አንዱ ስለ ጌታ ስለ ኢየሱስ ብዙ የተባለበት ክፍል እሱ ስለሆነ የዕብራውያን ጸሐፊ እንደዚህ ሰዎች የሆነ ክርክር ውስጥ ገብተዋል፣ ችግር ገጥሟቸዋል። የገጠማቸው ችግር ወደ ኋላ የጎተታቸው ነው ያለው። ስለዚህ እንደ ምሳሌ ጌታ ኢየሱስ ክርስቶስን አነሳ። ምዕራፍ 10 ላይ ቁጥር 5-7 ላንብበው ከመዝሙረ ዳዊት ያመጣው ቃል ስለሆነ ወደ ዓለም ሲገባ ይላል ማ ኢየሱስ በዓለም አልነበረም።
መጣ ወደ ዓለም ወደዚህ ዓለም ሲገባ ያየር ላይ አለቃል ዓለም በክፉቶ ይዛል ላይ ተብሏል ሲገባ ማንኛውም ሰው ገብቶ ወድቋል ብዙ ሰው ወድቋል ሰዎች ሁሉ ቅድም ባልኳችሁ በኤፌሶን ምዕራፍ 2 መሰረት ለስጋችንና ለልቦናችን ፈቃድ አሳልፎ ስለሰጠን የፈለግነውን ይሆንን ስጋችን እንደፈለገ ያሽከረከረን ከእግዚአብሔር ፈቃድና ሐሳብ ውጪ ያስወጣን በነበርንበት ዘመን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ገባ ልክ ሲገባ መስዋዕትንና መባን አልወደድክም ምክንያቱም መስዋዕት መባ ያቀርባሉ እስራኤሎች ያቀርባሉ ታቃላችሁ ይሄ የዕብራውያን መጽሐፍም ያወራው እሱ ነው ይቀርባል እግዚአብሔር መባውን እናንተኑን አይደለም ያየው የሚመለከተው የሰዎችን ልብና ፈቃድ ነበር ያያል ሲያይ ፈቃዳቸው ወደ ምኞታቸው ነው ፈቃዳቸው ወደ ራሳቸው ሐሳብ ነው ስለዚህ ምን አለ ኢየሱስ አባቶይ አንተ መባና መስዋዕት አይደለም ይወደድከው አለ ያው ስጋን አዘጋጀህልኝ በሙሉ በሚቃጠል መስዋዕት ስላጠ በሚስማ ወሳት ደስ አላለህም በዚያን ጊዜ ነው በመጽሐፍ ጥቅልል ስለኔ እንደተጻፈ አምላኬ ሆይ ፈቃድህ ላደርግ መጥቻለሁ አለ ሃሌሉያ ረስተሎባሲያቦ ፈቃድህ ላደርግ መጥቻለሁ አለ ሰው ፈቃዱን ያደረገበት ባለ ዓለም ሰይጣን ፈቃዱን ያደረገበት ባለ ዓለም እንዲያለ አባት ሆይ ፈቃድህ ላደርግ መጥቻለሁ አለ እንዲህ ለማለት ጌታ ያብቃን የትም ቢሮ ስትገቡ የጌታ ፈቃድ ላደርግ መጥቻለሁ ትዳራችን ውስጥ የጌታን ፈቃድ ላደርግ መጥቻለሁ ቸርች አገልጋዮች የጌታን ፈቃድ ላደርግ መጥቻለሁ አጥሎ ተመልከቱ ቁጥር 8 ላንብበው እንዲላል በዚህ ላይ ይላል መስዋዕትንና በማን በሙሉ የሚቃጠል መስዋዕትን ስላጣት የሚሰዋው መስዋዕትን አልወደድክም በርሱም ደስ አላለህም ብሎ እነዚያ ደግ እንደ ህግ የሚያቀርቡት ናቸው ቀጥሎም ይላል እነሆ አምላኬ ሆይ ፈቃድህ ላደርግ መጥቻለሁ ብሏል ከዛስ ሁለተኛውንም ሊያቆም የሚፍተኛውን ይሽራል በዚህም ፈቃድ ይላል ኢየሱስ በሰጠው ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ የውላችሁ ማት መስዋዕት ቀርቦ ያልተቀደሰው ፈቃዱን በመስጠት ይሄ ከብዙ እስከ 700 ዓመት በፊት ኢሳይያስ በጣም የሚገርም ትንቢት መጣቁትን በኢሳይያስ ምዕራፍ 53 ላይ ተናግሯል የእግዚአብሔር ፈቃድ በእጁ ይከናወናል አለ። እግዚአብሔርም ደግሞ እንደዛ አለ በርሱ ደስ የሚለኝ የምወደው ልጄ አለ። ኢየሱስ የእግዚአብሔር ልብ ያሳረፈ የእግዚአብሔርን ሐሳብ ያገለገለ የእግዚአብሔርን ፈቃድ የፈጸመ እነዚህ ሁሉ ዳዊትንም ብናነሳ ጌታ ኢየሱስ ክርስቶስንም ብናነሳ የእግዚአብሔር ፈቃድ ምንድነው? በጎና ደስ የሚያሰኝ ነው። አሁን ዝም ብላችሁ ደስ የሚያሰኝ መታረድ ደስ የሚያሰኝ ነው? በሚስማር መወጋት ደስ የሚያሰኝ ነው? በጦር መወጋት ደስ የሚያሰኝ ነው? በቃሱ ነው ከተባለ። ስለዚህ አንዳንድ ጊዜ አሁን ምንድነው የእግዚአብሔር ፈቃድ? ዝም ብዬ አንዳንድ እንደምን ያለው መሰላችሁ? እግዚአብሔር ሁሉን አድራጊ ነው አይደል? ሁሉን ይችላል። እኔ እመጣለሁ ጸሎት ጸልያለሁ ምጸልየው እግዚአብሔር በዘላለም እቅድ ውስጥ ያደረጋቸው የሚፈልጋቸው ነገሮች አሉ። እሱ ሊያደርግ ሲል እኔ መጣና ፊት ቆሜ እንደ ልጅ እግዚአብሔር ሆይ ይሄ አይሁን ለምንድን ነው እኛ አልገባንም ጸሎታችን እንድንፈትሽ በጌታ በኢየሱስ ክርስቶስም አደራ አላችኋለሁ ስንጸልይ ምንድን ነው የምትፈልገው ነገር? ፈቃድህን አድርግ። እንደ ከልካይ አንቁም እግዚአብሔር ፊት። ሴንስ እናርግ። መንፈሳዊ ሰው ሁሉን ይመረምራል። በማንም አይመረምርም ተው። መንፈሳችን ሁኔታዎችን መፈተሽ አለበት። ምንድነው ይሆን ያለው? በቤቴ ምንድነው? በቤተ ክርስቲያኔ ምንድነው? በአገሬ ምንድነው ይሆን ያለው?
አንዳንዶቹን እዚህ ጋር መናገር ከባድ ስለሚሆን ግን የጌታ ፈቃድ ምን እንደሆነ አስተውሉ። ሰው ታሞ እየጸለያችሁ ሊሆን ይችላል እንጸልያለን ግን ሴንስ አርጉ ምንድነው እግዚአብሔር የሚፈልገው? እሺ ማርቆስ 3 ላይ ግን ስላለ ቁጥር 31 እንዲህ ይላል እናቱና ወንድሞቹ መጡ በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎች በዙሪያው ተቀምጠው ነበርና እነሆ እናቴ ወንድሞቼ በውጭ ቆመው ይፈልጋሉ አሉት። መልሶም እናቴ ማናት ወንድሞቼ እነማን ናቸው አለ። በዙሪያው ተቀምጠው ወደ ነበሩት ተመለከተና እነሆ እናቴና ወንድሞቼ የእግዚአብሔርን ፈቃድ የሚያደርጉ ሁሉ ሃሌሉያ ወንድሜ ነው ከዛስ እህቴ ነው አለ። ማን ነው የጌታ ወዳጅ? ማን ነው የጌታ ቤተሰብ? ማን ነው የጌታ ወንድም ከተባለ የእግዚአብሔርን ፈቃድ የሚያደርግ ብሏል። ስለዚህ እግዚአብሔር ፈቃዱን በማድረግ በጌታ በኢየሱስም ይባርካችሁ። እኔንም እናንተ 2014 በቤቴ በህይወቴ የእግዚአብሔር ፈቃድ የሚፈጸምበት ዘመን ይሁን። በሰማይ ያለ እግዚአብሔር ፈቃድ ቦንጌል ብርሃን የእግዚአብሔር ፈቃድ በኔ ህይወት በአገሬ ላይ በጌታ በኢየሱስም ይሁን። ለምን? የእግዚአብሔር ፈቃድ በጎና ደስም ያሰኝ ስለሆነ። እዚህ እግዚአብሔር ፈቃዱን ምን ፈጽም ሰዎች በጌታ በኢየሱስም ያደርገን። ለዚህ ነው ጳውሎስ ለቆላሲያስም ሰዎች ብሏል የፈቃዱ እውቀት መንፈሳዊ ጥበብና አምሮን ሁሉ እንዲሞላባችሁ ጸልያለሁ አለ። ሲጸልይ ሚጸልየው እንዲህ አባት ሆይ የፈቃድህ እውቀት አለ። ፈቃድ ምን እንደሆነ እንዲያውቁ ነው የምፈልገው አለ። ስለዚህ አትሊስት እንደበሰለ ሰው እናስብ። ብዙ ጊዜ ቤተክርስቲያን እንደተመላለሰ መጽሐፍ ቅዱስ ጥናት እንደሚያጠና ሰው የእግዚአብሔርን ቃል እንደተማረ ሰው እናስብ። ምንድነው የእግዚአብሔር ፈቃድ? እግዚአብሔር ይነግራቸዋል። እግዚአብሔር በጣም ደግ አምላክ የሚናገር አምላክ ነው። በጎቼ ድምጼን ይሰማሉ። እግዚአብሔር ይናገራል። በቃ አትንቀሳቀሱ ሊላችሁ ይችላል። እግዚአብሔር ሊያስጠነቅቃችሁ ይችላል። እሱ ነው የእግዚአብሔር ፈቃድ ማለት እኮ የሆነ ጭልምልም ያለ የሆነ ነገር እንዳይመስላችሁ ፈቃዱን ይገልጽላችሁ። ስናነብ እግዚአብሔር ፈቃዱን ይገልጣል። እንዲህ አድርግ ይለን ታደርጋላችሁ። በቃ ውሃ ጠጣም ከሆነ ውሃ ጠጡ። እኔ ዝርዝር ውስጥ መግባት ስለማያስፈልገኝ ትዝላችኋል ጌታ ኢየሱስ ክርስቶስ ያባቴን ፈቃድ የሚያደርግ እንጂ ጌታ ሆይ የሚለኝ ሁሉ ብሏል። በጣም አስቡ። ሁለት ቦታ ላንብብና ምን አርጉ ነው የምትለን ካላችሁ ጸሎቷን ብቻ አንብቤላችሁ ጨርሳለሁ። አንድ ነገር ነው ያነሳሁት እኔ። አሁንም ሰማይ የፈቀደው ነገር ማከላችን ይሁን። ሰማይ የፈቀደው ነገር ቤታችን ይሁን። ሰማይ የፈቀደው ነገር አገራችን ላይ ይሁን። ከእግዚአብሔር ፈቃድ ጋር እንድንስማማ እግዚአብሔር ይርዳን። ቪላቦስ ታሎባሲያባ እግዚአብሔር አንተን ከሚገፋ ህይወት በጌታ በኢየሱስ ስም አድነን። ከፈቃድ ጋር ተጻራሪ ሆኖ ከሚቆም ህይወት በጌታ በኢየሱስ ስም አድነን። እንዳታልፍ ከሚከለክል አካሄድ በጌታ በኢየሱስ ስም አድነን። እግዚአብሔር አዋቂ ነው። እግዚአብሔር ሁሉን ያውቃል። አንተ ትላንት የመጣህ አንተ ትንሽ ነህ፣ እኔ ትንሽ ነኝ። በጣም አዋቂ አትሆኑ። ከእግዚአብሔር በላይ አዋቂ የለም። እግዚአብሔር ጠቢብ ነው፣ የሚያደርገው ነገር ያውቃል። ማን ነው የሚያስተምረው? ማን ነው የሚያስረዳው? ማን ነው የሚመራው? እግዚአብሔር እዚህ አጽናፈ ዓለም ገዢ የበላይ ነው። እዚህ አስቡ። የሚገዳደረው ሌላ ህዝብ ሳይሆን ህዝቤ ነው። የከለከለኝ ሌላ አይደለም፣ ህዝቤ ነው። የጠራሁት ህዝቤ፣ የመራሁት ህዝቤ፣ ህይወቴን የሰጠሁት ህዝቤ፣ የሚገዳደረኝ ህዝቤ ነው ይላል እግዚአብሔር። ትምክተኞች አንሆን።
በእግዚአብሔር ፊት ለእግዚአብሔር ሐሳብ ክፍት እንድንሆን በየትኛውም ጉዳይ አትሟገቱኝ ይላል እግዚአብሔር። አትከራከሩኝ፣ መልስ አትስጡኝ፣ ስመራችሁ ተመሩ፣ ስናገራችሁ ስሙ፣ ሳሳያችሁ አስተውሉ፣ እንቁላሏን በየሜዳ እንደምትጥል እንደዛች የሜዳ እንስሳ አትሁኑ። ዝም ብላ የምትሮጥ እንቁላሏን ምን ላይ እንደጣለች የማታውቅ ለአውሬ አሳልፋ እንደሰጠች እንደዛች እንስሳ አትሁኑ። አስተውላችሁ ውጡ፣ አስተውላችሁ ግቡ። አንደኛ ጴጥሮስ ምዕራፍ 4ን አንብና አጭር ነገር ተናግሬ ጨርሳለሁ። አንደኛ ጴጥሮስ ምዕራፍ 4 እንዲህ ይላል፣ ክርስቶስ በስጋ ስለኛ መከራን ስለተቀበለ ከንግዲህ ወዲህ እስቲ ከንግዲህ ወዲህ በሉ፣ ከንግዲህ ወዲህ በሉ፣ ጮክ በሉ፣ አይዟችሁ። እግዚአብሔር 2013 አልፏል፣ ከንግዲህ ወዲህ ብላችሁ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ይህን ሐሳብ እንደ ቃጦር አድርጋችሁ ያዙት። በቀረላችሁ ዘመን እግዚአብሔር የቀረላችሁን ዘመን በጌታ በኢየሱስ ስም ይባርክላችሁ። ፈቃዱን የምትፈጽሙበት ዘመን በጌታ በኢየሱስ ስም ያድርግላችሁ። በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ አደራ አደራ። ጉባኤ አደራ፣ አገልጋዮች አደራ። ብዙ የሰው ምኞቶች በየጉባኤው እየተገለጡት ስለሆነ፣ ብዙ የሰው ምኞቶች በመጽሐፍ ቅዱስ መጠቅለያ እየተጠቀለሉ ስለሆነ አደራ። በቀረላችሁ ዘመን እግዚአብሔር በሰጣችሁ ዘመን የእግዚአብሔርን ፈቃድ ፈጽማችሁ የምትሄዱበት ዘመን እግዚአብሔር ያድርግላችሁ። እንደ ሰው ምኞት እንዳትሆኑ ይሄንን ሐሳብ እንደ ቃጦር አድርጋችሁ እምቢ እንድትሉ እምቢ ኖ ኖ ኖ አልፈልግም እንድትሉ ይህን ጸጋ እግዚአብሔር በላያችሁ ላይ ይልቀቅላችሁ። ይኸው ቁጥር 3 እንዲህ ይላል፣ የአህዛብን ፈቃድ ያደረጋችሁበት በመዳራት በስጋ ምኞት በስካር በዘፈን ያለ ልክ በመጠጣት ነውር ባለበት በጣዖት ማምለክ የተመላለሰባችሁት ያለፈው ዘመን ይበቃል አለ። የተበላሸ ዘመን ነበራችሁንስ በቃ አላችሁ። በቃ ቁጥር 19 እዛው ምዕራፍ ላይ እንዲህ ይላል፣ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። በቃ እኛ እንዲህ ነው የምንለው፣ ጌታ ሆይ ነፍሴን አደራ፣ ፈቃድህን እፈጽማለሁ፣ ቤቴን አደራ፣ ልጆቼን አደራ፣ አገሬን አደራ፣ ቤተ ክርስቲያኔን አደራ። ለምን? ለታመነ ፈጣሪ። ሃሌሉያ! እግዚአብሔር ታማኝ ነው። ለልጆች እግዚአብሔር ታማኝ ነው። ለአገር እግዚአብሔር ታማኝ ነው። ለቤተ ክርስቲያን እግዚአብሔር ታማኝ ነው። ታማኝ ነው። ይሄው ዘመኑን ሁሉ ኖረናል፣ እግዚአብሔር አኖረናል። ስለዚህ ለታመነ ፈጣሪ ህይወታችንን አደራ ሰጥተን የእግዚአብሔርን ፈቃድ ፈጽመን በሰማይ እንዲህ እንድንባል፣ አንተ በጎ ታማኝ ባሪያ ወደ ጌታህ ደስታ ስለዚህ እንደዚህ ብላችሁ ጸልዩ። መዝሙር 143 ቁጥር 10 እንደዚህ ሚል ጸሎታል። የ2014 ጸሎት ይሁንላችሁ። እንዲህ ይላል፣ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ መንገድ ይምራኝ ይላል። ቀኝ እጃችሁን አንሱ። ይሄው ነው ጸሎቱ። በቃ እኔ ሌላ ጸሎት የለኝም። እግዚአብሔር ምናችሁ ነው? አምላካችንም ነው፣ አባታችንም ነው፣ ጌታችንም ነው፣ ንጉሳችንም ነው። ስለዚህ እንደዚህ በሉ፣ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ምድር ይምራኝ። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስም
በጽድቅ ምድር ይምራኝ በጌታ በኢየሱስም እንዲሁ ይሁንላችሁ በጌታ በኢየሱስም ለኔም እንዲሁ ይሁንልኝ በጌታ በኢየሱስም ለቤተ ክርስቲያናችን እንዲሁ ይሁንላት በጌታ በኢየሱስም ለሀገራችን እንዲሁ ይሁንላት በሰማይ ያለ እግዚአብሔር ፈቃድ በሕይወታችን ይፈጸም ጸለይን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን